ሰላም ተነስተልን ተመልካቾቻችን እንደምናላችሁ ሁላችሁንም ባላችሁበት እግዚአብሔር ከናንተ ጋር ይሁን ማለት ነው ወዳለን ይህ የጂኤምኤም ቴሌቪዥን የጸሎት አገልግሎት የምንሰጥበት ሰዓት ነው በለፉት ቀናት የጸሎት አገልግሎትን በተመለከተ የጸሎት ጥያቄ ያላችሁ ሰዎች በስክሪን ላይ በመተመለከቱት ስልክ ደውሉልን ጻፉልን ብለን መልእክት ነግረናችሁ ነበር በርካታ ግለሰቦች ከተለያየ ቦታ ከኢትዮጵያም ወጪ ከኢትዮጵያ የተለያዩ ክልሎችም እንደዚሁ መልእክቶቻችሁን አድርሳችሁናል ሁላችሁንም እግዚአብሔር ባርካችሁ ጸሎታችሁ ጥያቄዎቻችሁ ደርሰውናል አንዳንዶቻችሁ ምክር የምትፈልጉ መሆኑንም ተናግራችኋል ሁሉንም እንግዲህ የጸሎት አገልግሎት ነው የሚሰጧችሁ መጋቢ ሐንፍሬ አሊጋዝ ናቸው መጋቢ ሐንፍሬ አሊጋዝ በአሜሪካ ሀገር ነው የሚገኙት የጸሎት ጥያቄዎቻችሁን በሙሉ ለሳቸው አድርሰናል እንግዲህ እሳቸውም ደግሞ ይሄንን በተመለከተ ጸሎት አድርገዋል እሳቸውን ወደሳቸው ከመላፋችን በፊት አንዳንድ የላካችሁን ሰዎች ሁላችሁንም በዚህ በስክሪን ላይ መናገር በጣም ይከብዳል ምክንያቱም በጣም ብዙ በጣም በርካታ ሰዎች ናችሁ እየላካችሁልን ያላችሁት ሁላችሁንም ሁላችሁንም የሰሩት ጥያቄ ማንበቡ በጣም ይከብዳል አንዳንዶቻችሁንም በደምስ ለማሰማት እንሞክራለን በመልእክት ወይም ማጭር ጽሑፍ መልእክት የላካችሁልን ከነሱ ከናንተ መካከል አንዳንዶቹን ብቻ በተቻለ መጠን አንዳንዶቹ አማርኛውን በእንግሊዘኛ የጻፋችሁ ሰዎች ትንሽ ለማንበብ ያስቸግረናል በተቻላችሁ መጠን አማርኛም በአማርኛ ጽፉ ወይም በእንግሊዘኛም ጽፉ ደግሞ የምትችሉ ከሆነ በእንግሊዘኛ ቋንቋ ጽፉ እሱን ተርጉመ ማቅረብ እንችላለን ነገር ግን በገባን ያክል መጠን ለማቅረብ እንሞክራለን ወንድም ኤፍሬም ኤሳው የጸሎት በጸሎት ኃይል እንድሞላ ጸልዩልኝ ብሏል እንደዚሁም ደግሞ ከከፋ ዞን መምህር ዘሪሁን ደውሏል ዝውሬ ለዝውሬ ጸልዩልኝ 8 አመት ሙሉ ጠይቄ መፍትሄ አጣሁኝ ብሏል እንግዲህ የጸሎት ጥያቄዎችን ሙሉንም አላነባችሁ ማንዳንዶቹ የግል ስለሆኑ ማን እንደሆናችሁ ብቻ ነው የምንጠቅሰው ስም ያልተከሳ ሰው ደግሞ ፓስተር ጸልዩልኝ ሚስቴ አራስናት ህይወቴም ስለደከመ ስራ ካቆምኩ 6 ወር ሆነኝ ጸልዩልኝ የሚል መልእክት ደርሶናል እንደዚሁም ደግሞ ታደሰ ባላለው ከኢትዮጵያ ነው ደውለው ጸልዩልኝ የሚል መልእክት ደርሶናል መስፍን ማቴዎስ ነኝ ልጅ መውለድ ፈልጋለሁ ስለዚህ ፓስተር ጸልዩልኝ ብሏል ምትኩ ታደለ እንደዚሁ 3 የጸሎት ርስቶችን አስቀምጧል ጸሎት ርስቶችን ተቀብለናቸዋል ለፓስተር አሳልፈናል እንደዚሁም ደግሞ ፓስተር ሐንፍሬ ባኮ ጸልዩልኝ የሚል ወንድማቹ ወርቅ ነኝ ከጂንካ ይሄም ጸሎት ርስ አለ እንግዲህ በርካታ ናችሁ ያላችሁት አንዳንዶቻችሁ ደግሞ በድምጽ የደወላችሁ የጸሎት ጥያቄዎቻችሁን አቀርባችኋል በድምጽ ካቀርባችሁም ካከለ ደግሞ የተወሰናችሁትን በድምጽ እንሰማለን እንግዲህ ኬት እንደደወላችሁ ብቻ ነው ምንለው ማንንም እናሳየም ለህዝቡም እናሳየው የጸሎት ጥያቄያችሁን አንዳንዶቻችሁን እናቀርባለን አንዳንዶቻችሁ ይሄ የግል ጥያቄ ነው ስላላችሁ ለህዝብ ማቅረብ ስለማይገባ እንደዚሁ ኬት እንደደወላችሁ ብቻ ለህዝቡ እናቀርባለን የጸሎት በድምጽ ያተቀርባችሁት ደግሞ እናዳምጥ አሳይታ አፋርክልን ነው መደውለው እግዚአብሔር 2013 የጀመርኩት ቤቶች አሉ ቤት አለና ሳልሰራው ብዙ ጊዜ ቆይቻለሁ ከአዲስ አበባ ወልብ በስራ ምክንያት ነው አፋርክልን መኖረው እና ያ ቤት ለብዙ ጊዜ አልተጠናቀቀልኝም በጅምር ነው ያለው እግዚአብሔር በ2013 ምርኮዬን መልሶ በመህረቱ እግዚአብሔር ባርኮኝ ልጆቼንም እኔንም የቤት ባለቤት እግዚአብሔር እንዲያደርገኝ 2013 እግዚአብሔር በቃሽ እንዲለ ከአፋራ ሳይታ ነው የምደውለው በቴሌቪዥን አይቼ ነው ጸሎት ፕሮግራም ዛሬ መኖሩም እግዚአብሔር በኔና በቤቴ ክብሩ እንዲገልጽ ደግሞ ዘመኔ ለሱ እንዲለኝ በቃ ሰልችቶኛል ወይ ለጌታ ሙሉ ለሙሉ ተለይቶ በጌታ ክብር መገለጥ ነው ወይ ደግሞ ግራ ሆነ ደግሞ በአለምም ባለ ወይ በኢኮኖሚ መለየት ነው የዋለ ነገር በጣም ሰልችቶኛልና እግዚአብሔር ክብሩ እንዲገልጥ በተለይ ለራሱ ክብር እግዚአብሔር እንዲለይ ቤተሰቤን እኔን በህይወቴ ውስጥ ድግግሞች ከዛ ነገር ነውና እግዚአብሔር እንዲራራልኝ ከዚህ ድግግሞች እንዲያወጣኝ ምህረት እንዲያደርግልኝና በምህረት ከድግግሞች ህይወት እንዲያወጣኝ ነው ትላንት ማስታወቂያ ሰምቼ ነው ከ ወጥቂ ከመጣለ ሀገር ወላይታ ወረዳው ውስጥ ነው አበጥ ፈልጌ ነው ያኔ ያለኝ ተስፋ ቃል እንዲያስወረሰ ብዙ ተስፋ ቃል አለኝ ግን ተስፋ ቃል ዘገየብኝ ብዙ ቋጠሮ ብዙ ቆብልሽ አለብኝ እግዚአብሔር ይሄንን ቋጠሮ እንዲፈታልኝ ይሄን ብቻ ጸልዩልኝ ልጅ ስለሌለኝ ባለቤቴ ጋር ተለይቻል እና በቃ
በቃ ቤትን ሸጠን ተካፍለናል እና አይደል በቃ እግዚአብሔር አቅጣጫ እንዳሳየን እግዚአብሔር መልክ እንዲሰጠን እግዚአብሔር ማኖርን ያስበታል እግዚአብሔር እንዲያኖረን በቃ መኖር አደረ እንዲከፍትልኝ እንግዲህ በርካታ ናቸው ዝም ብለን ለናንተ እንዲጠቅም ያክል ነው የመረጥናቸው በርካታ ሌሎችን በጣም ዝም ብዙ በርካታ ናቸው ስም እየተከሳችሁ ጸልዩልን ያላችሁት ታሪኩ ስሜ ታሪኩ ትግስቱ ባላለው እና ጸልዩልን ብሎ የጸሎት ጥያቄውን በዝርዝር አስቀምጧል ዮብ ወንድሙ ከጅማ እንደዚሁ የጸሎት ጥያቄውን አስቀምጧል አብዮት ደረጀ ከየት እንደሆነ አልጠቀሰም የጸሎት ጥያቄውንም አስቀምጧል ፍቅርተ ተከስተ ከአዲስ አበባ ቱሉዲምቱ ነው ጸልዩልኝ ብላ አስቀምጣለች ሌሎችም እንግዲህ በርካታ ናችሁ ሁላችሁም የጸሎት አርስ ያስቀምጣችሁትን ሁሉ ለፓስተር አንፍሬ አቅርበን እሳቸውም የጸሎት አድርገውበታል አሁን ከቀጥሎ እናቀርባቸዋለን ታምራት ባላለው የምኖረው ኢትዮጵያ ውስጥ ነው ሲዳማ ክልል ውስጥ ነው እንደዚሁ ጸልዩልኝ ብሏል ስሜ ትግስቱ ቸሩ ይባላል ከቃቂ ቃሊቲ ነው ደውለው እሱም ጸልዩልኝ ብሎ የጸሎት አርስቶ አስቀምጧል ዘውዱ ከጅማ ነው ደውለው ብሏል ትግስቱ ባላለው ከጃን ሜዳ ነው የጉበት በሽታ ይዞኛል ባካቹ ጸልዩልኝ ብሏል ስሜ አስራት ይባላል ከቃሊቲ እንዲጸልይም ፈልገው ብሎ የጸሎት ርስቶቹን አስቀምጧል የጀርባ ህመም ዲስክ መንሸራት ስላለብኝ ጸልዩልኝ ብሎ አብርሃም ከያቤሎ ደርሶናል ቤዛዊት ከአዲስ አበባ እንደዚህ ጸሎት አርስት አቅርባለች ሰለሞን ከበደ ከኮምቦልቻ እንደዚህ ጸሎት አርስት አቅርቧል ሰላም ለናንተውን ብሩክ ይባላል ከአዲስ አበባ ብሎ የጸሎት አርስት አስቀምጧል በርካታ ናቸው እንግዲህ እንዳልኳችሁ ሁሉንም ስም መጥራት ይከብዳል እንግዲህ አለፍ አለፍ ያል ነው ልናያቸው እንሞክረው ግን እርግጠኛ መሆን እንድትሆኑ የምንፈልገው ምንድን ነው የጸሎት ጥያቄ ላካችሁ በሙሉ ሁሉንም አንብበነዋል አይተነዋል በርካታ ስለሆናችሁ የቴሌቪዥንም ጊዜ ስለሆነ ሁላችሁንም ማቅረብ ስላልቻልን ነው እንጂ ብናቀርብ ደስ ይለናል ጸጋዬ ባላለው ከጉራጌ ዞን እንደዚሁ ብሎ ዝርዝር የጸሎት ርዕስ አስቀምጧል ስም ዘሪቱ ከቦሌ ክፍለ ከተማ በርካታ ናችሁ እንግዲህ ሁላችሁንም እግዚአብሔር ይጎበኛችኋል እንግዲህ እግዚአብሔር የተስፋ አምላክ ነው የሁላችንም አምላክ ነው እግዚአብሔር ሁላችሁንም ይጎበኛችኋል ፓስተር አንፍሬ አሁን ወደ ፓስተር አንፍሬ አሊጋዝ አዘጋጅቻለሁ እሳቸው አጭር ጸሎት ያደርጋሉ የሚቀጥለው ሳምንት ግን በተቻለ መጠን ይሄን የጸሎት አገልግሎት ለማድረግ ምንፈልገው በቀጥታ ነው ስልክ ትደውላላችሁ ስልካችሁን ተቀብለው ምክር የሚያስፈልጋችሁንም ከሆነ ምክር ሰጥተው እንዲጸልዩ የማድረግ እሱን ያመቻቸን እንገኛለን ያ ማድረግ ስላልቻለን ነው አሁን ጸሎት ጥያቄያችሁን ተቀብለን ለሳቸው ከቀርም በኋላ ሳቸው ጸልየው እንደዚህ በቴሌቪዥን እናቀርባቸው ማለት ነው ስለዚህ አሁን ወደ ጸሎት እንሄዳለን አብራችሁን ቆዩ ከኢትዮጵያ ከተለያየ ስፍራ የጸሎት ጥያቄ ያቀርባችሁ ሰዎች አላችሁ እና አይቻለሁ ጸልይንበታል እንጸልይበታለን ወደፊትም አሁን ስማችሁን ለማንበብ ጊዜ አላገኘሁም ነገር ግን እንዳለ ጸልያለሁ እግዚአብሔር ሰምቷቸዋል እግዚአብሔር ድንቅ ነገር ያደርጋል ለወደፊቱ ግን እያነበብኩኝ ጸልይላችኋለሁ ስማችሁን አሁን እጆቻችሁን በዚህ በምታዩት ቴሌቪዥን ላይ ፊታ እጃችሁን ወደዚህ አንሱና ዘርጉ አብረን ተስማምተን እንጸልያለን ቃሉ የሚናገሩ ሁለት ሆናችሁ ተስማምታችሁ ብትጸልዩ እኔ ሰማለሁ ሁለት ሆናችሁ ብታስሩ በሰማይ ታሰረ ይሆናል ብትፈቱ የተፈታ ይሆናል ስለዚህ ትልቅ ስልጣን ሰጥቶናል ይሄን ስልጣን መሰረት በማድረግ እኔ ከእናንተ ጋር ሆኜ ጸልያለሁ እግዚአብሔር ደግሞ እንዳስለመደኝ ብዙ እንዳየሁት እናንተን ደግሞ ባላችሁበት በቤታችሁ ባድራሻችሁ ጌታ ይነካችኋል እጃችሁን ዘርጉ በጌታ በኢየሱስ ክርስቶስ ስም ስልጣን የጨለማ ኃይላት የዲያብሎስ ስልጣናት በሙሉ በኢየሱስ ስም የተቃጠሉ የተነቀሉ ይሁኑ እግዚአብሔር ሆይ ወገኖቼ የጸለዩት ጸሎት የጠየቁት ጥያቄ ሁሉ ይመለስላቸው ስለ ትዳር ልጅ ስለመፈለግ ልጅ ፈልጋለሁ ያሉ አሉ ትዳር የሚፈልጉ አሉ ስራ የሚፈልጉ አሉ ኑሯቸው ያልተሳካላቸው አሉ ጤንነት የሚፈልጉ አሉ ጌታ ሆይ ብዙ ጥያቄ ነው ሰምተዋል አይተዋል
በናዝሬቱ በኢየሱስ ክርስቶስም ላይ ያንዳንዳቸው ምርስ እንድትሰጣቸው እኔ ዛሬ ጸለይኩ። በጌታ በኢየሱስ ክርስቶስም ስልጣን ነጻ ይሁኑ። ጌታ ወይ አመሰግናለሁ ነጻ ስላረካቸው። በዚህ በመልእክት የተጸለየላችሁ ሁሉ ይህንን ያዳመጣችሁ ሁሉ እጃችሁን በሚያማችሁ ላርጋችሁ የተጸለየላችሁ የተፈወሳችሁ ለጄሜም ደውሉና ንገሩ። እንግዲህ ተመልካቾቻችን እንደተመለከታችሁት የጸሎት አገልግሎቱ ተደርጎላችኋል። ሁላችሁም እግዚአብሔር እንደሚጎበኛችሁ ምንም ጥርጥር የለንም ተስፋ አለን። ሁላችሁም በእግዚአብሔር እመኑ። እግዚአብሔር ደግሞ የሚያምኑ ሰዎችን ጸሎት ይመልሳል። እምነት ነው የጸሎት ጉልበት ማለት ነው። ስለዚህ እምነታችሁ ልክ እንደ እምነትሽ ይሁንልሽ ብሎ ጌታ እንዳለው እንደ እምነታችሁ ይሁንላችኋል ማለት ነው። ከዚህ ቀጥሎ አጭር መልእክት ያቀርቡልና በዚሁ አጭር መልእክት ፓስተር ሐንፍሬ ያቀርቡልና የጸሎት አገልግሎቱን በዚህ እናጠናቀቃለን። የሚቀጥለው ሳምንት እንደዚሁ የጸሎት አገልግሎት የምትፈልጉ ሰዎች በተቻለ መጠን በአጭር የጽሑፍ መልእክት በአማርኛ ቋንቋ ላኩልን። ካልሆነም ደግሞ እንግሊዝኛ የምትጠቀሙ ሆኖ በሚገባ ሊነበብ በሚችል ምክንያቱም አማርኛው በእንግሊዝኛ ሲጻፍ ትንሽ ለመረዳት ያስቸግራል። ይህንን የምታስተካክሉ ለእናንተም መልካም ይሆናል ማለት ነው። ወደ መልእክቱ እንሄዳለን። በመንፈሳዊ በረከት ሁሉ የባረከን የጌታችን ኢየሱስ ክርስቶስ አምላክና አባት ይባረክ። ተባርከናል። ምን ያልተባረክንበት ነገር የለም። ጥበቃ ተሰጥቶናል። የመላእክት ጥበቃ በደሙ ጠብቀናል፣ ሸፍኖናል። አሁን ይሄ ከሚመጣው መቅሰፍት ምንም የምንፈራበት ነገር የለም ወገኖቼ። ወል መሞቻ ጊዜያችን ከደረሰ በምንም አይነት እንሞታለን። እንቅፋት መጥቶንም እንሞታለን፣ ኩንፋን ይዞንም እንሞታለን፣ እንደ በቫይረሱም ልንሞት እንችላለን። ጊዜያችን ከደረሰ እግዚአብሔር በምድር ላይ ይህን ያህል ጊዜ ነው የምትኖሩት ያለበት ጊዜ ከደረሰ በምንም አይነት መንገድ እንሄዳለን። ነገር ግን እኔና እናንተን ቫይረስ አይገለንም። ለምንድን ነው የማይገለን? የኔና የእናንተ ዘመናችን በእግዚአብሔር ዘንድ የተቆጠረ ነው። የሐዋርያት ሥራ ላይ ምን ይላል? ዘመንም ቀጠረላቸው ስፍራም መደበላቸው ይላል። ቀን ተቀጥሮልናል። ያቺ ቀን እስክትደርስ ድረስ ማንም ሊነካን አይችልም። ቀኗ ስትደርስ ደግሞ ማንም ሊያቆመን አይችልም። ስለዚህ ያ ነው እንጂ የሚያስፈራን ነገር የለም። የጌታ ኢየሱስ ክርስቶስ ምሳሌ የሆነው የበጉ ደም የበግ ደም በእስራኤላውያኖች መቃንና ጉባን ላይ የተቀባው ከመጣው መቅሰፍት ካዳናቸው ሕያው ሆኖ በዘላለም መንፈስ ራሱን አሳልፎ የሰጠው የንጉሡ የጌታ ኢየሱስ ክርስቶስ ደም የፈሰሰው ኃጢአትን ሁሉ የሚያስተሰርየው ሰይጣንን የሚቀጠቅጠው ወደ እግዚአብሔር አብ ሊያቀርበን የሚችለው ይሄ ደም ከሁሉ የሚጠብቀው እንዴት አይጠብቀንም? ዘጸአት 12ን አንብቡም ከመጀመሪያ ጀምሮ እስከ መጨረሻ። ስለዚህ ደሙ ተሰጥቶናል እኛ እንዲጠብቀን። መላእክቶች በዙሪያችን ደሙ የክርስቶስ ኢየሱስ ደም እኔና እናንተን ይጠብቃል። እንደገና ደግሞ የእግዚአብሔር መላእክቶች ይላል እግዚአብሔርን በሚሰው በሚፈሩት ሰዎች ዙሪያ ምን ያደርጋሉ? ይሰፍራሉ፣ ይቀመጣሉ። ምን ሊያደርጓቸው? ሊያድኗቸው፣ ሊታደጓቸው፣ ሊረዷቸው። ሚኒስትሪንግ ስፒሪትስ ይላቸዋል። ብዙ ጥበቃ አለ እና ይሄ ሁሉ እያለ እኔና እናንተ መፍራት የለብንም። መፈራበት ነገር ምንም የለም። ኢየሱስ ክርስቶስ ለዘላለም ጌታ ነው። ና እንግዲህ በዚህ ሁሉ እየተጠበቀን ያለን ሰዎች ስለሆንን በጣም የተወደድን ሰዎች ስለሆንን ጌታ እግዚአብሔር በክርስቶስ ኢየሱስ ያልሰጠን ነገር የለም። ነገር ግን እኛ ደግሞ ማድረግ የሚገባንን ነገር ተናግሯል። በዓለም ሳላችሁ መከራ አለባችሁ። ውጊያችሁ ከስጋና ከደም ጋር አይደለም፣ ነገር ግን
ከርኩሳን መናፍስት ጋራ በአየር ላይ ከሚሰሩ መናፍስቶች ጋራ ነው። እናንተ ግን ታጥቃችሁ ቁሙ፣ ተዋጉ፣ የወሰዱባችሁን አስመልሱ፣ ሌሎችንም ነጻ አውጡ ብሎ የሚያስገርም የጦር መሳሪያው ይሰጥቶናል። ምንም ያልተቀበልነው ነገር የለም። ስለዚህ ባለፈው እንደተመለከትነው መሳሪያዎቻችን አንደኛ በእውነት መቀነት፣ በእውነት ወገባችንን ታጥቀን እውነት ነው መዋጊያችን አንደኛው። ሁለተኛ የጽድቅን ጥሩር ለብሳችሁ ይላል። ጥሩር እዚህ ጋር የሚደረገው ልባችን እንዳይነካ፣ ሰይጣን እንዳያገኘው፣ ልባችን እንዳይሰብረው ጥሩር እናደርጋለን። ከሮማውያን ወታደሮች እንደሚያደርጉት ከዛም በኋላ የሰላምን ወንጌል ተጫምታችሁ ይላል። ወንጌል የሚያሳየው ስለ መሄድ ነው። ስለዚህ ጫማ ብሎ ይለዋል። የወንጌልን ጫማ፣ የሰላምን ወንጌል ጫማ። ወንጌል ሰላም ነው። ይሄ ዓለም ያጣው ነገር ምንድን ነው ብትሉ ሰላም ነው። ሰላምን በምንም አይነት ሊያገኘት አልቻለም። በገንዘብ አልተገኘችም፣ በዘመድ አልተገኘችም፣ በትምህርት አልተገኘችም፣ በስልጣን አልተገኘችም፣ በምንም ነገር አትገኝም። ምክንያቱም ምንጭ አላት ሰላም። የሰላም ምንጭ፣ የሰላም አለቃ የሆነው ኢየሱስ ብቻ ነው። እዚህ ሰላምን የሚፈልግ ሰው ወደ ኢየሱስ መሄድ አለበት። የሰላም ምንጭ ወደ ሆነው ወደ ምንጩ ሲጠጋ ሰላሙ እንደ ወንዝ ውሃ ከሆዱ ይፈልቃል። ስለዚህ የሰላምን ወንጌል ተጫምታችሁ ቁሙ ይላል። አራተኛ የእምነትን ጋሻ አንሱ። እምነት በጣም አስፈላጊ ነገር ነው። አባቶቻችን የእምነት አባቶቻችን አሸንፈው ጠላትን የሄዱት በእምነታቸው ነው። ዕብራውያን 11ን ደጋግማችሁ አንብቡት። በጣም የሚገርም መልእክት ነው። ይህ የእምነት አባቶቻችን እንዴት ታማኞች እንደነበሩ፣ እንዴት የእምነት ሰዎች እንደነበሩ ያሳየናል። እዚህ እምነት የእምነት ጋሻ ነው። የሚወረወሩ የሚንቦለቦሉ የሰይጣን ፍላጻዎች በሙሉ የሚጠፉት በምንድን ነው? በጋሻ ነው የሚመከቱት። ስለዚህ ጋሻችሁን አንሱ ይላል። እንደገና አምስተኛ የመዳንን ራስ ቁር። እዚህ ላይ የሚደረገውን ሮማውያኖች የሚያደርጉት የብረት ቆብ። ይሄ ቆብ ከክፉ ከሚወረወሩ ፍላጻዎች ሁሉ የሚጠብቅ ነው። ይህም የሚያመለክተው አእምሮን ነው። የሰው አእምሮ ከተጠበቀ ሁለንተናው ይጠበቃል። የሰው አእምሮ አስተሳሰቡ ትክክለኛ ከሆነ መንገዱ ትክክለኛ ይሆናል፣ አካሄዱ ትክክለኛ ይሆናል። ሰው በልቡ እንዳሰበ እንዲሁ ነው። ስለዚህ ሀሳባችን ነው ህይወታችን የሚቆጣጠረው። አእምሯችን የህይወታችን የኮንትሮል ሴንተር ነው፣ ዋናው መቆጣጠሪያው ነው። አንድን ነገር ከማድረጋችን በፊት በመጀመሪያ በአእምሯችን ማሰብ አለብን። ከዚህ ተነስቼ እኔ ወደ መታጠቢያ ቤት እሄዳለሁ ብል መጀመሪያ በአእምሮዬ ነው የማስበው፣ ከዛ በኋላ ነው የማደርገው። ስለዚህ ኃጢአትንም ሰዎች ለማድረግ በአእምሯቸው ነው የሚያስቡት፣ ጽድቅንም ለማድረግ በአእምሯቸው ነው የሚያስቡት። ለማሸነፍም ለመሸነፍም በአእምሯቸው ነው። ስለዚህ አእምሯችን በጣም ኢምፖርታንት ስለሆነ የራስ ቁር ተደርጎልናል። ይሄ አምስተኛው ነው። ዛሬ ደግሞ ስድስተኛና ዋና የሆነውን እንመለከታለን። ይኸውም ቃሉ ነው። ቃሉ የቃሉን ሰይፍ ያዙ ይላል። እስካሁን ድረስ የተነጋገርናቸው ወይም ደግሞ እስካሁን ድረስ ያየናቸው አምስቱ መሳሪያዎች መከላከያዎች ናቸው። ይሄ ነው ማጥቂያ ነው። ይሄ ግን ማጥቂያ ነው፣ ማሸነፊያ ነው። ስለዚህ ምን ይላል? የቃልን ሰይፍ ያዙ። ዕብራውያን 11:3 ላይ ዓለማት በሙሉ የተፈጠሩት በእግዚአብሔር ቃል ነው። የእግዚአብሔር ቃል የመፍጠር ችሎታ አለው። በቃል ይፈጥራል። ሁሉንም ነገር ይፈጥራል። እግዚአብሔር የሰራውን የፈጠረውን ሁሉ ነገር በቃሉ ፈጠረ። በዓለም ላይ ጨለማ ነበር ይላል። ዓለም ጨለማ ነበረች። ነገር ግን እግዚአብሔር ምን አለ? ብርሃን ይሁን ብሎ ቃል ተናገረ። ብርሃን ይሁን ብሎ ቃል ሲናገር ምን ሆነ? በአንድ ጊዜ በዓለም ላይ ብርሃን ሆነ። ምንድን ነው ያደረገው? ቃል ብቻ ነው የተናገረው።
ቃል ብቻ ተነገር ብላቲኔ ይፈወሳል አለ ያመቶ አለቃ። መቶ አለቃው አህዛብ ነበር፣ ነገር ግን ወታደር ነበር። የወታደርን ስርዓት ያውቃል። የገዥንና የተገዥን የባለስልጣኖች አንደበት የሚናገረው ቃል ምን ያህል ትልቅ ኃይል እንዳለው ያውቀ ነበር። ስለዚህ ብናለ ብላቲና ሽባ ሆኖ ተኝቷልና ባክ ፈውስልኝ ብሎ ሰው ላከ። ጌታም ለጥቼ ፈውስልሃለሁ አለው። እሱም አይደለም አይደለም ጌታው፣ አንተ በቤቴ ጣራ ልትገባኝ አይገባኝም፣ ነገር ግን ቃል ብቻ ተናገር አለው። ቃል ብቻ ተናገር ብላቲና ይፈወሳል። ምን እንደሆነ ታውቃላችሁ? ጌታ በጣም ደስ ተሰኘ። በጣም ደስ ተሰኘ። ዞር ብሎ ሊከተሉት የሚከተሉትን ሰዎች ምን አላቸው? እንዲህ ያለ እምነት በእስራኤል እንኳን አላገኘውም አለ። አላገኘውም የሚል ምን አይነት ሰው ነው? የሚፈልግ ሰው ነው። ጌታ ኢየሱስ አንዴ ኢየሩሳሌም፣ አንዴ ሰማርያ፣ አንዴ ኢያሪኮ የተለያየ ቦታ ሲዞር የነበረው በእግሩ አንድ ነገር ፍለጋ ነው። ምን? የእምነት ሰው። አላገኘሁም የሚለው የሚፈልግ ነው። ስለዚህ ሲፈልግ የነበረው ምን ነበር? የእምነት ሰው ነው። አሁን አገኘ። ይህ የመቶ አለቃ ያውም አህዛብ የሆነ እና በጣም ተደሰተ፣ በሱ ተገረመ፣ ተደነቀ። ጌታን ሁለት ነገር ያስደንቀዋል። አንደኛው ማመን፣ የሚያምኑ ሰዎች ያስደንቁታል። ሁለተኛው ደግሞ የማያምኑ ሰዎች ያስደንቁታል፣ አለማመናቸው። እና ስለዚህ ይህን ሰው ባየ ጊዜ ምን አለ? እንዲህ ያለ እምነት አላየሁም። የዚህ ሰውዬ እምነት ምንድን ነው መሰላችሁ? መሰረት የተደረገው ስልጣንን የሚያውቅ ሰው ነው። እኔ አለ፣ የመቶ አለቃ ነው እሱ፣ እኔ አዛዥ ነኝ፣ ከስር ያሉትን ሰዎች ወታደሮች አዛለሁ፣ አምሳ አለቃውን አዛለሁ፣ አስር አለቃውን አዛለሁ፣ ተራ ወታደሩን አውቃለሁ። ና ብለው ይመጣል፣ ሂድ ብለው ይሄዳል። ምንም ጥያቄ ሳይጠይቅ ካፌ የወጣው ቃል ብቻ ይሰራል ብሎ ተናገረ። እኔም ደግሞ ለሌሎች ተገዥ ነኝ፣ ከእኔ በላይ ላሉት ደግሞ እታዘዛለሁ። ስለዚህ ቃል፣ የባለስልጣን ቃል ይሰራልና ቃል ብቻ ተናገራለሁ። ጌታም በጣም ደስ አለው። ብላቴናውም ተፈወሰ፣ ይታመመም። ስለዚህ እምነት በጣም አስፈላጊ ነው። ግን እምነት ቃሉ በእምነት መነገር አለበት። ቃል ሰይፍ ነው። ቃል የመፍጠር ችሎታ አለው። ቃሉ በሕይወታችን፣ በአካባቢያችን፣ በኑሯችን፣ በአገልግሎታችን ሁኔታዎችን መለወጥ የምንችለው በቃል ነው። ቃሉ ይለውጣል። የመፍጠር ኃይል አለው። ካፌ የሚወጣ ቃል አለ ኢሳይያስ 55:11 ላይ ካፌ የሚወጣ ቃል እኔ የምለውን ነገር ሳያደርግ ወደ እኔ በከንቱ አይመለስም አለ። ለምን? ስልጣን ያለው ቃል ነው። እኔና እናንተንም ደግሞ አሁን ጌታ የሰጠን ነገር ምንድን ነው? አጋንንትን በስሜ አስወጡ አለ እንጂ በቦክስ መታችሁ አስወጡ አላለም። በመሳሪያ መታችሁ አስወጡ ወይ እንዲህ አድርጋችሁ አላለም። ቃል ተናገራችሁ አስወጡ፣ ተናገሩ። በስሜ ስሙን ጠርታችሁ አስወጡ። በሽተኞችን ስታዩ እጆቻችሁን ጭናችሁ በበሽተኞች ላይ ይህንን በሽታ እዘዙት፣ አውጡት። እጃችሁን ጫኑና አውጡት። በቃል በእግዚአብሔር መንግሥት ሥራዎች ሁሉ የሚሰሩት በቃል ነው። ጌታ ኢየሱስ ክርስቶስ በኢሳይያስ 61 ላይ ሲናገር ምን ይላል? የእግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች የምሥራችን ሰብክ ዘንድ ቀብቶኛል። ስብከት በቃል ነው እና የተሰበሩትን ጠግን ዘንድ፣ የወደቁትን አነሳ ዘንድ እያለ ይላል። ሁሉንም ስትመለከቱ እዛ ላይ ልበንም ስታጠኑት ሁሉንም በቃል ነው፣ በቃል ነው የሚሰራው። እዚህ ቃል ኃይለኛ ነው። ስለዚህ ትዝ ይላችሁ እንደሆነ በሕዝቅኤል 37 ላይ ቁጥር 4
እስከድ ምን ይላል የደረቁ አጥንቶችን አሳየኝ አለ። እነዚህ የደረቁ አጥንቶች በህይወት ይኖራሉን አለኝ። እኔም ጌታ ወይ አንተ ታውቃለህ አልኩት አለ። ከዛም ደግሞ ጌታ ምን ትንቢት ተናገርባቸው ቃል ተናገርባቸው አለ። ቃል ተናገረ። በተናገረ ጊዜ አጥንት ከአጥንት ጋር ተቀራረበ ይላል። ስጋንም ለበሱ እና መጨረሻ ላይ ያው እስትንፋስ ገባባቸው። ከዛም ታላቅ ሰራዊት ሆኖ ቆሙ ይላል። ይህ ሁሉ በምንድን ነው የተሰራው? በቃል ነው የተሰራው። ቃል የሞተውን ያስነሳል። አላዛር ሞተ። ከሞተ ከተቀበረ በኋላ 4 ቀን ቆይቷል። ጌታ የት አደረጋችሁት አለ። ናና ይህ ጌታ ወይ አሉት። አይ ድንጋውን አንሶ አላቸው። ድንጋውን ያስቀመጠው ሰው ነው። ሰው ያስቀመጠውን ሰው ማንሳት አለበት። ሰው የሚችለውን ሰው ማድረግ አለበት። ከተነሳ በኋላ አላዛር ሆይ ና አለው እንጂ ሄዶ እሱን አላመጣው። ያ ቃል የተናገረው ቃል ምን አደረገ? አላዛርን ከሙታን አስነስቶ አመጣው። አንድ ሰባኪ ሲናገር ምን አለ? አላዛር የሚል ቃል ባይጨመርበት ኖሮ እዛ አካባቢ የቀብር ቦታ ነው፣ ቀብር እየተቀበሩ በሙሉ ይነሱ ነበር አለ። እኔ አምናለሁ፣ እውነቱን ነው። አላዛር ሆይ ተነስ። ተነሳ። ከዛም ና ወደ ውጭ ውጣ አለ። ወጣ። ቃል በጣም አስገራሚ ነው። ይህ ቃል ሕያው የሚያደርግ ቃል፣ የመፍጠር ችሎታ ያለው ቃል፣ ጠላትን የማሸነፍ ችሎታ ያለው ቃል ተሰጥቶናል። በአንደበታችን ላይ ሁለት አፍ ካለው ሰይፍ ይልቅ የተሳለ ቃል ነው፣ የሚቆርጥ ቃል ነው በአንደበታችን ላይ እግዚአብሔር ያስቀመጠው። ስለዚህ ስለ ቃሉ ነገ ደግሞ እንነጋገራለን። እግዚአብሔር ይባርካችሁ። እንግዲህ ለዛሬ የነበረን የጸሎት አገልግሎት ይህንን ይመስል ነበረ። የሚቀጥለው ሳምንት ምክር የምትፈልጉ ሰዎች፣ ጸሎት የምትፈልጉ ሰዎች ላኩልን አጭር የጽሑፍ መልእክት፣ እንደዚሁም ደግሞ ደውሉ። የተወሰናችሁትን ሰዎች በብዛት የድምፅ መልእክት ባንቀበል ጥሩ ነው፣ ግን የግዴታ ከሆነ አንዳንዶቻችሁን የድምፅ መልእክት እንቀበላለን። ስለዚህ ሳምንት በዚሁ የጸሎት አገልግሎት እንገናኛለን። እስከ ሳምንት ድረስ ቀሪ የጂኤምኤም ቴሌቪዥን ዝግጅት ይቀጥላል። በእኛ በኩል ጨርሰናል። ሰላም።